ሰላም ጤና ይስጥልኝ የተወደዳችሁ እንኳን ደህና መጣችሁ። ዛሬ ኤሲን እንመለከታለን ወይ አየር ማቀዝቀዣ በቤታችን ውስጥ ኖሮ አየሩን እያቀዘቀዝንበት ከሙቀት ራሳችንን ቀዝቀዝ አድርገን የምንኖርበት ወሳኝ ነገር እንደሆነ ሁላችንም የምናውቀው የምንረዳ ነው። ይህን ደግሞ ለመረዳት በብዛት በሙቀት አካባቢ ለምንኖር ሰዎች በደንብ ልናውቅ እንችላለን። ነገር ግን ይህ ኤሲ እጅግ ጠቃሚ ነገሮች እንዳሉት ሁሉ በአግባቡና በተገቢ ሁኔታ ማንጠቀመው ከሆነ የጎንዮሽ ጉዳት ያመጣል። ምንድነው የጎንዮሽ ጉዳት የሚያመጣው? በዝርዝር እንመለከተዋለን። አዲስ ሆናችሁ ከመጣችሁ የኤርሚዛ ኢትዮጵያ ዩቲዩብ ቻናልን ሰብስክራይብ አድርጉ፣ ቤተሰብ እንሁን፣ የደወሉን ምልክት ተጫኑ፣ አብራችሁኝ ሁኑ። ስለዚህ በዝርዝር እነግራችኋለሁ። በአግባቡና በትክክሉ ስንጠቀመው የጎንዮሽ ጉዳቱን መቅረፍ እንችላለን። ግን እጅግ በጣም አግባብ በሌለው ሁኔታ እንዲያቀዘቅዘን አስበን ግን የበዛ ቅዝቃዜ በቤታችን ውስጥ እንዲኖር የምናረግ ከሆነ የጎንዮሽ ጉዳቱን እናገኛለን። የመጀመሪያው በቤታችን ውስጥ እጅግ በጣም እንዲቀዘቅዝ ከ16 ከ15 ዲግሪ ሴልሲየስ በታች እንዲቀዘቅዝ የምናረገው ከሆነ የቅዝቃዜ አይነት ስሜት እንዲሰማን የሚሆን ከሆነ ይህ የቅዝቃዜ አይነት ስሜት በሰውነታችን ውስጥ ያለውን የውሃ መጠን እንዲመጠጥ ያደርገዋል። ማለትም ዲሃይድሬት ያደርገናል ማለት ነው። ይህ ሲሆን ቆዳችን ይቆጠቁጠናል፣ ያሳክከናል። ስለዚህ ቆዳችን ይደርቃል። ውሃ እጥረት በቆዳችን ላይ በሰውነታችን ላይ እንዲከሰት ያደርጋል ማለት ነው። በሁለተኛ ደረጃ ላካፍላችሁ የምፈልገው ምንድነው? እጅግ በጣም ማቀዝቀዣን የምትጠቀሙ ወይም ኤር ኮንዲሽነርን የምትጠቀሙ በቤታችሁ ውስጥ እንዲሁም በቢሮአችሁ ውስጥ በመኪና ውስጥም ስትገቡ ኤር ኮንዲሽን ከሆነ ይህ ኤር ኮንዲሽን ኳሊቲው ወይ ደግሞ በዛ በቤታችሁ ውስጥም በቢሮአችሁ ውስጥም የሚዞረው የአየር ኳሊቲ ጥራት ያነሰ ከሆነ ለራስ ምታት ተጋላጭ መሆናችሁን ይጨምራል። ምክንያቱም ቶሎ ፊልተሩን ንጽህናውን ኤሲው የማይጠበቅ ከሆነ የምታገኙት አየር እጅግ በጣም ንጽህናው የተጠበቀ አይሆንምና ለራስ ምታት ተጋላጭ ያደርጋችኋል። ኤሲያችሁን በደንብ መንከባከብና ንጽህናው የተጠበቀ እንዲሆን ማድረግ መቻል አለባችሁ፣ ከሳይድ ኢፌክቱ ወይ ደግሞ ከጎንዮሽ ጉዳቱ ራሳችሁን ለመጠበቅ። በሶስተኛ ላካፍላችሁ የምፈልገው እጅግ በጣም የቀዘቀዘ ቤት ውስጥ የምትቀመጡ ከሆነ ሁላችንም እንደምናስበው ወይ የምንሰራበት ቦታ እጅግ በጣም የቀዘቀዘ ወይም ኤር ኮንዲሽን የሆነ ቦታ ላይ የምንሰራ ከሆነ ይሄ ኤር ኮንዲሽነሩ በመቀዝቀዙ ምክንያት የተዝናናና ኢፌክቲቭሊ ወይ ደግሞ በንቃት የምንሰራ ሊመስለን ይችል ይሆናል። ነገር ግን እንደ ጥናቶች መሰረት እንዳነበብኩት ማለት ነው ብዙ ሰዎች በኤር ኮንዲሽን ውስጥ ከሚሰሩ ሰዎች ይልቅ መስኮቱ ተከፍቶ የተሻለ አየር በሚዘዋወርበት ውስጥ የሚሰሩ ሰዎች ብርታትና ጉልበት ድካም ሳይሰማቸው መስራት ይችላሉ። ቅዝቃዜው ባለበት ቦታ ወይም ኤር ኮንዲሽንድ በሆነ ቦታ ላይ የሚሰሩ ሰዎች ድካምና ሌዚነስ ላያቸው ላይ ይታያል። ስለዚህ ይህ የጎንዮሽ ጉዳቱ ነው። ብዙዎቻችን ድካም ሲሰማን በሙቀቱ ምክንያት ሊመስለን ይችል ይሆናል። ነገር ግን በኤር ኮንዲሽነሩ የመጣ ምክንያት ነው ማለት ነው። ሌላው ላካፍላችሁ የፈለኩት ምንድነው? በጣም በቀዘቀዘ ቤት ውስጥ ጊዜያችሁን የምታሳልፉ ንጽህናው ቶሎ የማይጠበቅ ኤር ኮንዲሽነር ከሆነ በላያችሁ ላይ የሚከሰተው ምንድነው? አስም ያለባችሁ ሰዎች ከሆናችሁ አስማችሁ በጣም እንዲባባስ ያደርጋል። እሱ ብቻ አይደለም፣ በአይናችሁ ውስጥ ያለውን እርጥበት እንዲመጠጥ ያደርጋል። እንዲሁም በአፍንጫችሁ ውስጥ ያለ ሙከስ የሚባል ነገር አለ፣ እንደ ንፍጥ ነገር። ይሄ ንፍጥ እንዲደርቅ ያደርጋል። ይህ መድረቁ ምንድነው የሚያደርገው? ተፈጥሮ እንግዲህ እኛን የምትከላከልበት መንገድ አላት። ባክቴሪያዎችና ቫይረሶች ወደ ውስጥ እንዳይገቡና ጉዳት እኛ እንዳንከሰትብን አምቀው ወይ ደግሞ አጣብቀው ይዘዋቸው እኛ እንዳንጎዳ ያደርጋሉ። በኤር ኮንዲሽኑ ምክንያት ግን በጣም በቀዘቀዘ ቤት ውስጥ ከመኖራችን የተነሳ አፍንጫችን ውስጥ ያለው ሙከሱ ይደርቃል። በመድረቁ ምክንያት በቀላሉ ባክቴሪያ ወይንም ቫይረስ ዘልቆ በመግባት እኛ እንድንጎዳ ያደርጋል ማለት ነው። ስለዚህ ማድረግ ያለባችሁ አጠር አድርጌ መናገር የምችለው በጣም በ16 እና በ15 ዲግሪ ሴልሲየስ ተጠቅማችሁ በቤታችሁ ውስጥ በጣም የቀዘቀዘ አየር እና የመቀዝቀዝ አይነት ስሜት የሚሰማችሁ ከሆነ መጀመሪያ ከላይ እንደነገርኳችሁ ቆዳችሁን እየጎዳችሁት ነው። ውሃ ከላያችሁ ላይ ወይ ደግሞ እርጥበት አዘል ነገር ከላያችሁ ላይ እንዲነሳ እያደረጋችሁ ነው። ስለዚህ ይሄ አንደኛው ጉዳት ነው። ማድረግ ያለባችሁ በ24 መጠቀም ነው።
በ24 ቤታችሁ እንዲቀዘቅዝ ማድረግ ነው። እጅግ በጣም ቤቱ ሊቀዘቅዝ አይገባም። በሙቀት አካባቢ የምንኖር ሰዎች ያለ ኤሲ መኖር አንችልም። ነገር ግን በ16 አርጋችሁ ወይም በ15 አርጋችሁ ወይም ሎ ሌቭል ላይ አርጋችሁት የምትጠቀሙ ከሆነ መጠቀም ያለባችሁን ጥቅም ሳይሆን የጎንዮሽ ጉዳትም እያገኛችሁ እንደሆነ ላሳስባችሁ ፈልጋለሁ። ሌላው ኤር ኮንዲሽኑ ወይ ደግሞ የኤሲው ንጽህናው መጠበቅ መቻል አለበት። እየተከፈተ ፊልትሮ ወጥቶ መጽዳት መቻል አለበት። ቤታችሁ ውስጥ ያለውን የአየር ኳሊቲ እጅግ በጣም ዝቅተኛ የሚያደርገው ከሆነ የምትስቡት ያንኑ ስለሆነ ኦክሲጅን ደግሞ የተበላሸ ጥሩ ንጽህና የሌለው የሆነ ከሄደ እንግዲህ ሰውነታችሁ በጠቅላላ በደማችሁ ውስጥ የሚዘዋወረው ሁሉ ጥራት ያለው ኦክሲጅን እንዲሆን ነው የሚፈለገው። ስለዚህ ወሳኝ እንደሆነ እንድታስቡበት መልእክት እንዲሆን ነው። ስለተከታተላችሁኝ የከበረ ምስጋና አለኝ። አስተያየት ካላችሁ በኮሜንት ሴክሽን ላይ አስተያየታችሁን፣ ሐሳባችሁን፣ የገጠማችሁን ነገር በኮሜንት ላይ አስቀምጡልኝ። አዳዲስ ነገሮች ልታካፍሉን የምትፈልጉትንም እንደዛው ዲስክሪፕሽን ቦክሴ ላይ አማዞን ሊንክ አለ። አማዞን ሊንኬን ክሊክ አድርጋችሁ መግዛት የምትፈልጓቸው ነገሮች በጠቅላላ መግዛት ትችላላችሁ። ስለተከታተላችሁኝ በድጋሚ የከበረ ምስጋና አለኝ። በሌላ ጠቃሚ ቪዲዮ እስካገኛችሁ የዛሬው ይሄን ይመስል ነበር። ሰላም ለእናንተ ይሁን። ሰላም ሁኑ።